ማለት ሽኖ ጉዱ ተቆስ ልጅ በቃላሉ ሰማናቹ አየናቹ እስከዛሬ አደምጥናቹ ተቀበሉ እንደናቹ አይተሃል ጀማችንን be careful ሰላም ሰላም ወደ ሂራ ሪአክሽን ቤተሰብ ተከታዮች ዛሬም ባበደ ቪዲዮ ተመልሰን መተናል ዛሬ ደግሞ እንግዲህ ሺቢ ወለድ ሽኖ ጉዱ አሚል ሙዚክ ቪዲዮ አለ እሱን ሪአክት እናደርግበታለን ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ ማድረግ ቻናሉን ያበርታቱ ቀጥታ ወደ ቪዲዮ blocks smoking all this chino gudu yakwas me dance chibakalanu chino gudu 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 yakwas me dance chibakalanu imechene minya koshita fatari haye bele ewake kingidi kingster no jemu arabish mandi melon bezedi yametwal bandi black we in the top tasasten data penya spat ኦኬ ሺቢ ወለድ ሺኖ ጉዱ የኳስ ሜዳ ልጆች ናቸው እነዚህ ደግሞ ኳስ ሜዳ ሁድ ብለው መጥተዋል እነዛ ጃል ሜዳ ሁድ ናቸው እና ሺቢ ወለድ ሺኖ ጉዱ የኳስ ሜዳ ልጅ ይበቃል አንዱ እሺ አሪፍ አለም ያካተከው ቢዝሽ ታብትሳሳ በየተራ ትኩስ ይደፋል አይኑ ይደፋላ ቦለኔ ማሪላ አስቀየ ማhallo በየተራ መመረከ መስራንተኑላ እደፋሃለሁ ባልሰላ ከደረሱብኝ የማራራ በፈዱዬ ማለን ማፈራ ታገኛለ ስለሳቦኒ ይቆስ ምዳልስ ቁጥራን ሰፈሪ አረ በስመ አብ እንትኑ እኔ ድሪል እኮ አሁን እዚህ ጋር ሲሰሩ ድምጻቹ አይሰማም በቃ ቢቱ ከፍ ይላል ድምጻቹ አይሰማም ሌላው ነገር ተመችቶኛል ተጠቀሙት የሆነ ኢፌክት አጠቃቀማቸው ምን አሪፍ ነው ትንሽ ድምጻችሁን ከፍ ብታረጉት አሪፍ ነው ይሁን እንዲሰማ ብታረጉት ማለት ነው እና አሪፍ ነው ግጥሙ ምናምን እኮ አሪፍ ነው ግን ድምጻችሁ ትንሽ ኢፌክት አጠቃቀም ግን በጣም አሪፍ ነው እዚህ ጋር አሪፍ ኢፌክት ነው የተጠቀሙት እና አጠቃቀማቸው አሪፍ ነው ቦታውም አሪፍ ነው የተቀረጹበት ቦታ በቃ ሁለት ቦታ ነገር ነው ሁለት የሶስት ቦታ የተቀረጹት ግን አሪፍ አድርገው ነው ቦታ መራረጥ ላይ ተመችቶኛል ከክሊፑ ጋር የሚሄድ ቦታ ነው የመረጡት ኧረ በስማ ማናት እቺ ደግሞ ሰማናቹ አዳመጥናቹ ከልቡ ነው የተናገረው በስማ ኳስ ሜዳ አዚዝ መሰለኝ እስቲ እንስማ ወለድ ሺኖ ጉዱ የኳስ ሜዳ ልጅ በቃላሉ ሰማናቹ አየናቹ እስከዛሬ አዳመጥናቹ ተቀበሉ እንደናቹ አይተሃል ጀማችንን ሰምተሃል ጭውያችንን ተማርከሃል በጀማችን ደንዝዘሃል በጭውያችን ወርጋል ወደ ጀማችን እስቲ ወደፊት ብቻ አዲስ ልጆች ናቸው መሰለኝና ወደፊት በጣም አሪፍ ነገር እንጠብቃለን ከናንተ ቺኖ ጉዱ የኳስ ሜዳ ልጅ በቃላሉ በስማ ቺኖ ጉዱ smoking no ቺኖ ጉዱ የኳስ ሜዳ ልጅ በቃላሉ ቺኖ ጉዱ የኳስ ሜዳ ልጅ በቃላሉ ሺቢ ወለድ ሺኖ ጉዱ የኳስ ሜዳ ልጅ ይበቃል አንዱ እንግዲህ ወደ ሬቲንግ ስንሄድ በጣም አሪፍ ክሊፕ ነው ተመችቶኛል ቢቱ አሪፍ ነው
በጣም እንደውም ቢቱ ተመችቶኛል ግጥሙ ማሪፍ ነው ፍሏቸው ማሪፍ ነው እና እኔ እንግዲህ ለዚህ ክሊፕ በጣም ተመችቶኛል ማለት ክሊፑ አሪፍ ነው እንዳጀማመራቸው በጣም አሪፍ ነው ብዙ ነገር እንጠብቃለን እንግዲህ ለዚህ ክሊፕ እኔ 8.9 ሰጥቻለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ በማድረግ ቻናሉን ያበረታቱ ይመቻችሁ